ሰላም፣ እንዴት ናችሁ? ያሚን ሀገሬ ፋሚሊዎች፣ ቤተሰቦች፣ እግዚአብሔር ይመስገን በጣም ደህና ነኝ። ቲክቶክ ሊዘጋ ነው እንዴ? በእናታችሁ፣ እኔ ግን ይዘጋል ብዬ አላምንም። ባይዘጋ ደስ ይለኛል በእውነት። ለምን ቲክቶክ መሰለኝ እኮ እንደዚህ ነጋዴ ያደረገኝ። ስለዚህ እንዲዘጋ አልፈልግም። ከተዘጋም ዩቱብ አለ፣ ፌስቡክ አለ፣ ኢንስትግራም አለ። ችግር የለም፣ ወደዛ እንዘዋወራለን። ለማንኛውም በጣም አመሰግናለሁ ለምታበረታቱኝ፣ ለሀገሬ ልጆች። እንግዲህ እንደነዚህ አይነት የአጼ ምኒልክ የአጼ ቴዎድሮስ እንዲሁም ደግሞ የእትዬ ጣይቱ ብጡል ቲሸርት አለን። የተለያዩ እንደዚህ ደግሞ በመስቀል አለን። እንደምታዩት በጣም የሚያምር የሀገሬ ልጆች እዚህ ታግ አድርገዋለሁ። እሱን ክሊክ አድርጋችሁ ኦርደር ማድረግ ትችላላችሁ። እንደገና ከኔ ጋር ቀጥታ መግዛት ከፈለጋችሁ ወይንም ደግሞ ስልኬን ማስቀመጥ እችላለሁ ከስር፣ ወይንም ደግሞ ቴሌግራም አሜን ሀገሬ የሚል ቴሌግራም አለ፣ እዛ ላይ ታገኙኛላችሁ። እና የሀገሬ ልጆች አሜን ሀገሬቱ ላይ ገብታችሁ ይህን ኦርደር ማድረግ ትችላላችሁ። ዌብሳይት አለኝ አሜን ሀገሬቱ ዳካም፣ እዛ ላይም እንደዚሁ ኦርደር ማድረግ ትችላላችሁ። የሀገሬ ልጆች እስኪ ጉት አድርጉ፣ አበረታቱ። ከምር እውነቴን ነው፣ ለበጎ ነገርም ራሱ ማበረታታት ጥሩ ይመስለኛል። እና በጣም አመሰግናለሁ ሁላችሁም መታችሁ ስለገዛችሁኝ ስላበረታታችሁኝ የሀገሬ ልጆች። ሌላው ደጋግሜ እንዳልኩት 5000 ፋሎ ያላችሁ ቲክታክ እስከሚዘጋ ድረስ ኮሚሽን መስራት ትችላላችሁ። እንዲሁም አሜን ሀገሬ ፕሮፋይልን ተጭናችሁ ቲክታክ አፕ ላይ ገብታችሁ የተለያዩ ልብሶች መግዛት ትችላላችሁ። ሎሽኖች፣ ካሜራ ማስቀመጫ መግዛት ትችላላችሁ። እና ገብታችሁ ጎብኙት። በጣም ነው የማመሰግነው የሀገሬ ልጆች፣ እግዚአብሔር ያክብርልኝ ለገዛችሁ ላበረታታችሁኝ። መልካም ቀን ይሁንላችሁ። አይ ሆፕ ቲክቶክ አይዘጋም አይዘጋም አይዘጋም። አመሰግናለሁ። ቴንክ ዩ ሶ ሞት በጭራሽ አላይም ደፍሬ መቸጠፋኝና ጎንደር የመኮን ይህች ጀግና የገብረየዘር ዞሮ ዞሮ ፍቅሯ ነው ሚት